ትዳር ከመመስረት በፊት በርካታ የፍቅር ዘፈኖችን ተጫወት ነበር ማለት የፍቅር ዘፈኖች በጣም ይወደዱ ነበሩ። አሁን ደግሞ ትዳር ከያስክ በኋላ ጥቁር ሰውና ይሄ ኢትዮጵያ አልበም ነው የወጣውና እነዛን የፍቅር ዘፈኖችን በሙሉ ለባለቤትህ እንደተጫወትካቸው በቀጥታ ከሷ ጋር የማገናኘት ነገር አለና እንዴት ነው ከትዳር በኋላ ያለው ህይወት ምን ይመስላል? ከትዳር በኋላ ያለው ህይወት እንግዲህ ውጤቱ ይዞ የመጣ ይመስለኛል። ሁለት ከመሆን አጋር ቢኖር ጥሩ ነው። የዛ ሁሉ ጸጋ ውጤት ነው ብዬ ነው የማምነው። አንድ ላይ ሙዚቃዎችን በተመለከተ በተለየ እንደተቀመጠው ማራኪ የሚለው ሙዚቃ ለባለቤት ያደረግኩበት ምክንያት በአንድ ወቅት ታማ ነበር እዚህ እና እዚህ ሀገር ደግሞ ሕክምናው አልተሳካም እና ውጭ ሀገር መሄድ አለባት ሲባል እኛም ከፍተኛ ስጋት አደረብን። በቶሎ መሄድ አለባት ተባለ። ከዛም ወደ ኬንያ ለሕክምና ሄደች። እኔ ደግሞ ልጆቹን እናስተካክል ጠዋት ወደ እሷ ደግሞ ለመሄድ ስሞክር እንደምታስታውሹ አንድ ጊዜ ከአይሮፕላን ላይ ተመልሼ ነበረ። በዛ ምክንያት መሄድ አልቻልኩም። ቤተሰቡ ተጨንቆ ነበር። በቃ ለሊት አንዳንዴ በምና በምትወጁ ነገር ሲመጣ አንድ ነገር ክብደቱ እምነትንም ይፈትሻል እና በጣም ጭንቀት ነበረ። ወንድ ልጅ ተደብቆ ነው የሚያለቅሰው እንደሚባለው እንደዛ ሞክሮ ነበር ይመስለኛል። እና ሞክረኝ ነበር። በዚህ ምክንያት እንግዲህ አንድ 15 ቀን አለፈ። እሷም ደህና ሆነች። ከዛ በኋላ እኔም ወደ አቋረጥኩት ስራ ስመለስ ብዙ ጊዜ ስሜትሽ ቀዝቃዛ ሆኖ አንዳንድ ሰው ቀዝቃዛም ሆኖ መጽሐፍ የሚችልበት ጊዜ አለ። እኔ ደግሞ ስሜቴ ጥሩ ደስታ ሲሰማኝ ነው ብዙ ጊዜ መጽሐፍም ዜማ መድረስም የምችለው። በሚገርም ሁኔታ የዚያን ጊዜ በጣም የወረደ መንፈስ ነበረ። ስገባ የጻፍኩት ዘፈን የለም። እንደዚህ አይነት ዘፈን ለመጻፍ አላሰብኩም። እስኪ የሆነ እንዲህ አይነት ሪትም ያስልኝ ያልኩት አቤል ጳውሎስ ይባላል ያቀናበራቸው ብዙዎች ያለሉች እንዲህ እያልን ዜማውም ግጥሙም የተሰራ መጨረሻ ላይ ስሰማው ማር የሚለውን ቃል ስሰማ እቤት የምጠራት አጠራ ነው። ከዛ ታሪኩን ወደ ላይ ተመልሼ ሳየው ያው እንዳለ ያ ስሜት ነው የወጣው እና በሌሎቹ ላይ ደግሞ ያ ተንጸባርቆ ይሆን አላውቅም። ብዙ ጊዜ የኪነ ጥበብ ነገር ረቂቅ ነው። የምትዳስሽው መጭብጭው አይደለም። ተጨባጭነቱ ይልቅ እኛ ምናልባት እንግሊዝኛ ጋር የምጠቀም ከሎጂክ ሁሉ ማጂክ የሚቀርብ ነገር ነው። ሁሉም ለእኛም እንግዳ ነው። ኪነ ጥበብ ረቂቅ ነው። ከዛ በኋላ ግን የጤናዋ ሁኔታ ተስተካከለ? አዎ፣ ይሄ የቆየ ታሪክ ነው። አሁን የምነግርሽ 1 ዓመት ከ8 ወር 9 ወር በፊት የነበረ ነገር ነው። ቶንሲል ነገር አሟት የነበረ ጊዜ ገምት። መጀመሪያ እኔ ነኝ ያስያዝኳት እኮ ራስ ተመሳሳይ መድኃኒት ራስ አጋብተህ ነው በጭንቀት የወደቅከው እና ፈርተህ ነው። ከዛ የወሰደችው አንቲባዮቲክስ ከእሷ የደም አይነት ጋር እና ከእሷ ሰውነት ጋር ይጣጣም አልነበረ። በዚህ ምክንያት የነጭ ደም ሴሏ ቁጥር ከሚታመን በላይ በዛ እና ምልክቱ የሚታወቅ አይነት አልሆነም እና ከዚህ ቀደም ደግሞ አንድ ህታለቻት የሞተች ስለነበረቻት እና በእሷ ስሜት ውስጥ ነገሩ የአይነት ነገር የሆነ የሚል ስጋትም ተፈጠረ። ያ ነበር ነገሩ ክብደቱን ያመጣው። በኋላ ግን እግዚአብሔር ፈቃድ ሆኖ ችግሩ ከዛ ያለፈ እንዳልሆነ ነገሯት። ወደ አሜሪካን ሀገር ሄዳ ታክማ በቂ ረፍት ወስዳ ከ1 ወር በኋላ ተመልሳለች። የሙዚቃ ህይወት ውስጥ ያለ ሰው ድምፃዊም የሙዚቃ ባለሙያም ህይወታቸው ይታወቃል። በኢትዮጵያ ያለው ለረጅም ጊዜ ሰዓት ከአቀናባሪዎች ጋር ሌሊት ማሳለፍ፣ ግጥም መጻፍ፣ ከቤት ውጪ ነጻነትን የሚፈልግ ሙያ ነው። ከትዳር ጋር ልጆች መጥተዋል። እነዚህ ነገሮች እንዴት ነው የምታስተናግዳቸው? አምለሰትስ ብትሆን አንተስ እንዴት ታስተናግዳቸዋል? እውነት ለመናገር በጣም ጠንካራ ሴት ናት። በዚህ አጋጣሚ ላመሰግናት እወዳለሁ። ስራው በእውነት ለመናገር የስራም ከባድ ያልሆነ የለም። እውነት ነው። ግን የፈጠራ ስራ ደግሞ በራሱ ዘርፍ ስታዩ ክብደቱ ብዙ ጊዜ በቀልብ የምትሆኝበት አይደለም። እዛው ላይ በቃ በበዓል ቀን ሁሉ ተደብቄ ቼፕ ስጎረጉር ሁሉ እያዛለሁ። በዚህ ቅሬታ ይፈጠራል። እውነት ለመናገር ላለፉት በተለይ 2 ዓመት መደድ አሁን ከቤት ስቱዲዮ ነበር መጀመሪያ ስቱዲዮን በጊዜ ሰርቶ ኋላ ግን በቃ ራሱ እየገፋ የሚለቅ አይነት ነገር አልሆን እያለ ነው የሚመጣው እና በዚህ ጊዜ በእውነት ሁሉም ነገር ቤተሰብ ሁሉም ጠብቃ ልጆችንም ጊዜ በስፖርት ሄዱ አድርጋይን ሁሉ ማድረግ ቀላል አይደለም። በዚህ አጋጣሚ ላመሰግን እወዳለሁ።